አወቁን ጀዝባነቱን ባለጌነቱን ስግጥናውን ምናምን የምትለየው አፉን ሲከፍት ብቻ ነው። ስለዚህ ከታች የምትሳደቡ ሰዎች ምንም እኛ we don't care about you anyways አይመለከተኝ። ፎቶዬን ዘግዝቀ ስትረግጠኝ መዋል ትችላለ። ምንም ላረግ አልችል። I cannot help you ልረዳ አልችል። በብዛት የባህር አሳ ያልበላ ሰው ችግር አለ። እንኳን ለኢትዮጵያኖች ቀይ ባህር የዛሬ 40 ዓመት ሄዶብን አሳ የለም። ኦሜጋ የሚባል ንጥረ ነገር ሰው አላገኘም። በዲቪም የመጣው በግሩም በባልካን ረግጦ የገባው ዲያስፖራ ኦቨር ካውንተር ላይ ሂዶ እኳ የአሳ ዘይት ሊጠጣ አልቻለም። እንክብሎችን ሊወስድ አልቻለም። ስለዚህ የቫይታሚን የመልቲ ኒውትሪንት እጥረት ስላለባችሁ ብትሳደቡ እኔ አይደንቀኝም፣ እየነገርኩ ነው። ስለዚህ እባካችሁ ንጥረ ነገር ጉድለት ስላለባቸው አትፍረዱባቸው። አንዳንዶችም ስለተበለጡ በመንበጫበጫቸው ምክንያት ነው። እኔ እውነቱን ልንገራችሁ፣ ሌላ ምንም ዓላማ የላቸው። እስኪ ወደ ኤፍሬም ዘፈን እንሸጋል። አዎ ከከንፈሩ እንደማግኘት ያጠብቀኝና እንደማስቲካ አታውቀኝና መጣ ሆም ነበር እንዴ? ወንዴ በቃ ተሸነፈኩ፣ ተሸነፍ። እኔ አንድ ጌም ነው የምጫወት ብያለሁ፣ አንድ ጌም ነው የምጫወት ብያለሁ። ተሸንፏል፣ ነግሬዋለሁ። ኦኬ ብሎ ነው የገባበት። አንድ ብቻ የምጫወት ነው ያልኩት። አይ መቅጠም ነበር። እንዴት ነው ሽብልቁ? ዝም ብሎ ነው እንዴ አንቺ ቦይፍሬንድ? ምን አልከ? ሽብልቁ እንዴት ነው ያንቺ ቦይፍሬንድ? ምን ነው ቦይፍሬንድሽን ተውሽ፣ ባልሽ አረደዛ ወንድ ቅርብኝ። እሺ እንትን እያለኝ ነው ቅርብኝ። ወንድ ምን እያለ ያቅለሸለሽ? ቪዲዮ ሽክፈች እስኪ እኔም ቪዲዮ ክፈች፣ ላባርሽ። ቪዲዮ ክፈች። እሺ እሺ፣ መጣዬ። እሺ ክፈች፣ ክፈች እስኪ። ፏ ብለሽ ግቢ እስኪ። ፎራለይ ነው እስኪ ቆይ ኤን እኮ ለጋ ቅቤዋን ባደስ እኮ መሀል ራሷ ላይ አድርጋ ቁጭ ያለች ሴት ናት። እየነገርኩሽ ነው። እስክፋችሁስ ቻፕስቲክ ልቀባ እንዴ? ተውራድ ተውራድ ተውራድ። ይቺ አጠቅመን አጠቅመን አይደለም። ተውተው ተቋይ ልውጣ ልወጣ ነው። መጣ ክፈች፣ ክፈች፣ ክፈች። ቻፕስቲኩን የምን ያደርግልኛል? ክፈች። ቴንኪው ኢሳያስ፣ ኢሳያስ ቴንኪው። ስለ ጊፍቱ ጠቅላላ እናመሰግናለን። ለአርድሽ ነው። እሺ ቆይ ቆይ፣ በየራስሽ የራስሽን መልካም ምን ግንብና ምናምን ሲሚንቶ ምን ያደርግልኛለሽ? ሱሪን እየለበትኩ እኮ ነው። ሱሪን? የት ሀገር ነው የምትኖሪው? እኔ ነው ካናዳ። ኧረ መድኃኒዓለም፣ ሱሪሽን አውልቀሽ የተቀመጥሽ ነበር አይደለም? የቤት ስለሆንኩኝ እዚህ ዝም ብዬ በፓንት ያለ አይደለ? በፓንት ነው ትቀመጩ? አዎ ቤቴን አይደለ? ምን አለ እና ሱሪሽን እያጠለቅሽ ነው? አዎ እስኪ ቆይ ፌስታል አድርግና በእግሬ አይገባም የሚለው አይነት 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 ፌስታል እያደረኩ ነው። የኋላ ሸጥሽስ እንዴት ነው? እርምቅምቅ ስለሚል ማ ፌስታል አድርጋ ነው የሚገባው። የኋላ ሸጥሽስ እንዴት ነው? ሰላም ነው? ቻፓው ነው? ቻፓው ቻፓው እንዴት ነው? የአንተ ራስ አንድ ሆነ። ወገብ ብሎግር ነው ወይስ ላስወጣት? እያሾፈች ነው። እናስወጣት፣ እናስወጣት። ለእኛ ነው ለሞጦች። ላስወጣች ነው። በብሎክ ነው ደግሞ የሚሸኝሽ። ሁለተኛ ታይ እየለበስኩ እኮ ነው። ሆነ ነው ቻፓው ነው አላለችም? ቻፓው። አያችሁ፣ አያችሁ የሚሰራው ስራ ስልኬ ነው ጠላት ያለ ቻፓው ቻፓው አላለችም? ኋላ ሸጥ ሞጣዬ ሞጣዬ ሞጣዬ
ወጣ ወጣ ጤና ይስጥልኝ ተሻለኝን ታሪክ ተምቻለሁ አንብበሽዋል ተምቻለሁ አንድ ሽቁባ ተነበሩት ይባላል ሰለሞን ኦኬ እኛ ለኛ ሳሪያ 300 ሚሊዮን ነው ትፈልጋል 300 ምናልባት ለኛስ ምን ለምን አይታዘዝ እሱ 1000 ካስቀመጠ እኛ 300 ብለን ከሰጠስ ምን ችግር አለ ከ300 አለፈን እኮ አንተ ሚዲያ ላይ ሲት ምጭጫ 300 አልፈናል ቆይ ሴትዮ ታውቂያታለሽ ቆይ እስኪ ላሳይሽ እኔ በጣም የገረመኝ የዚህ ሴትዮ ንግግር ነው ከየት ነው የመጣች ቆይ እቺ ሴትዮ ከንፈሯ የራሷ ነው አይኗ ደግሞ ጉደኛ ሲኮይን በጣም ነው የገረመኝ እቺ ሴትዮ ማን ነች Hi guys ahead Hi guys ahead video in with Agaran you think so and the again taken about that yeah bro girlfriend lahuna mistake yede wereh fitas chekere ye mistake salam betnesa mendenam tawadum ainetin mishade አይ ትንሽ ነው ደሞ ነው ያለች የት ነው ምትኖር ሴትዮ ሃይ ጋይስ ኦሄንን አይነ ትንሽ ነው ሃይ ጋይስ ራፋናት የሚሉ ሰነ አይደለሁ እና እቺ ነው ይላኩልህ ቆሞጣ ራፋናት መልካ ያውቁም እንደ እነዚህ ደሞ ጥንዚዛዎች ስንት ጥንዚዛ አለ በእናታች አሁን ሴቶች ከታችን ተሳደቡ ሉሊት በጣም ስለበለጠቻችሁ ቆንጆ ስለሆነች በጣም ቆንጆ ሲወደው አላራቀበ ጸጉርሽንም አንገታሽ ጥፍሮችንም ማሳይሻችሁ እንትኖች እቺ ደሞ ሚዳቆችን ምዩ ምን እኮ ተስፋቸው እኮ እናንተ ናችሁ ሎንድ ለጥዩ እኮ ልብሱን ቀይር ቀድም እኮ ቀየርኩል ልብሱ ወጣዬ የትኛው እኔ አሁን አላስችል ሲለኝ እኮ ነው የመጣሁት አንተን ጥዬ እንትም ቅልፍ ያልመጣለ እንዴ አንጃ ያሰብኩም እንቅልፍም ቢያለ ሆነሽ ነው ያ ታኝተሽ ነበር አልተኛው ማለስተኝም ቲንክ ያረክሽ እግዚአብሔር እግዚአብሔር እንቅልፍ እንቢያለሽ እንቢያለኝ እንደኔ ናቸው እንግዲህ ሰዎቹም እኮ እንደዚህ ነው ቁጭ የሚሉት አንተን ጥበቃ የሚያረጉትን አያውቁም እና ይቀርበላቸው ይላል መጽሐፍ ቅዱስ እውነት ነው ይላል እኔ ብቻ አይደለሁ ጓደኞች ሁላ ቁጭ ብለው የኔ ማበድ እያዩ ነው ዘንድሮ ታይ እንጂ ጀለሶች ሳሉ እዚህ ከታች ታዲያ ያዩዋቸው ነው እግዚኦ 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 እኔ ስሜ ከጠፋ ቀረ አልኩኝ ግን እኮ አልነሳልሽ ሉሊት በቃ ቁመሽ እኮ አታውቂም እንግዲህ እምቢ አልኩኝ ተውኝ ስልህ እምቢ አልክ ተው ትንሽ አትበለኝ ማለት የለኝም አሉ አሉ ድም በቃ መነሳት አትወጂም ሚያስቀምጠኝ ነው ወደ ታ
ተው ተው ጎበዝ ተው ተው ከታች ጥንዚዛ ወንዶች ተው ተው ዛሬ ወኒ ጓያው ሳይታነቀ ያድርም ሐራራ የሚሉ ዛሬ እንዴ ያይጥ መርዝ ነው ሲፈልግም ያመሽ በጣም እንት ነው ያሉ በጣም ቅናት አለባቸው በኔ ላይ እንደው ሰው ስለወደደኝ እንደው በቀር ያሉ እኔኮ የሚገርምሽ አቆ መርጌታ ተመስገን ያችን አባይን ሲሻገር እኮ ሰባት ሰባት ተጣጣረና ሰባት ሎሚ ቆጥሮ ሰጥቶኝ ምገርምሽ ምርጌታው እና እንዴት እርስ መፋቂያ ዝም ብለ በቃ ሷን ሟጨት ይያረክ ሟጨት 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 ታቂያለሽ ሟጨት ማፋቅ ነው እርስ ፋቅ የሚባል ውሸት ነው ማሟጨት ይባላል ከንቲባው ከታች ሊስቃል ማሟጨት ይባላል ድሬ ዘግረት ፓብሎ ነበር የወሰደው ምገርምሽ ስንመጣ እንኳን ድለን ይተሰደር ነው የድሬ ሰባት ተጠሩን ይዞት አዲስ አበባ ገባ ረስቶት አባይ ላይ ሰውረው ድሬ አሁን ጋዜጠኛ ሆኖ ቁጭ አለ የሚገርምሽ ነግረውን ነበር ምናልባት ተጠሩ ረስታችሁ ከሄዳችሁ አንደኛ ወረኛ ሆኖ ይቀራል አሉ እኔ ተጠንቅቄ የሚገርምሽ አባይ እስከምድር ስንቅልፍ አልወሰደኝም ድሬ ዘግረተኛና ነቃ ይገርምሽ ሲነቃ በልንጣ ልንጣል ስለው የጣለ መስሎኝ በኋላ ደብረ ጉራቻ ላይ ስንደርስ አረ ሞታ ጣጣሩ በግራክ ሲኩይሽ ወይኔ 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 አልጣልከውም አልኩት አልጣልኩት በቃ ጋዜጠኛው ነው ቀረ ምናምን አለው ጋዜጠኛው ነው ቀረ ይገርምሽ እኔ ግን ሰባት ዋሎሚ የመጣውላል ሰባት ጣጣር ወሮሬ አትመልሰኝ ወደ ጎጃም ብዬ ነው የሚገርምሽ ላፍ ይወጣ ይገርምሽ እኮ ወጣዬ ታነሽ ብቻ አትበለኝን ታነሽ ስለም ብቻ ነው እናደደው አባውስት ላክ ቦስት ላክ ተነስተሽ ቦስት ላክ እኮ እንደሱ ነው ይችላል እንደሱ በኋላ ላክ ዝም ብለሽ ቦስት ሆነሽ ነው ፍቅር ፍቅር ምትባሉ አመጣች ወይኔ መከማቻ ተካተለ ምናም ትባሉ ትሏ ሴትዮ ላስገባ ላስገባ ምንማ ነው እሷ ደግሞ ሲቆይ እንጥራት እስኪ ወጣዬ ምንማ ምናምን ምትልጅ ያለች የት ነው የምትኖረው ታውቂያለሽ የት እንደምትኖር አው ምትኖርበት ታውቂያለሽ የት ነው አሜሪካ የምትኖረው አይ ቲንክ ካናዳ ነች ካናዳ ነች? ያ እስቲ ልጋብዛት ልከላታል ከመጣች ቀድማል ሰማሻትም እንደ ግራ መቀመጫ የነደደ ያለችው አስሷ ነች አይደል? አው ተደል አይጣል ነው እሷ ደግሞ ችግር ነው ምን ሙዚቃ ልጋብዝሽ አሁን እንቅልፍ አልወሰደሽ እንዴት አይነ ሙዚቃ ትጋብዝሽ አንተ ደስ ያለህ ወጣይ አ انت دكس عليهم من اندو انا ننياله انا ننياله انا ننياله انا ننياله داران دارا داران دارا داران دارا يا شبر بلاي اشي ها جوي تاوي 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 لا بلاي بلتقون عبيتان عللت لاني من السؤال ستني قجا مني وطالت عبيت عبيت ايه الدرق اللي شبه الناتش ناتي هو ناتي هو الشبر بلاي الشبر بلاي يلو اللبات راس الشبر عالو قاش بلاي ناتشوك الشبر عالو الشبر الشبر بلاي اني نعني على اسكي لكفات اللي وده شوان ደስ ይለኛል አንተ ከምስከንኩል ምን ይመቸኛል ማበላይ በልጅጉን ላባይታናለን አባይታናለን ታላ ለኔም ምሷ ሰጣኝ ወጃ ጣለት እኛኛ ለስኪን ካለም ጣናሉ ለቴኔን ካት ይያለኮን ሞታቀራ ሲል ታይ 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 የኔም ነው ለሷ አለ ተቀመጠ ነው ያለው ከታች ያሉ ሰዎች አቤት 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 ሲሚው ስቲ አዳምጪ የኔም ቤት እስቲ እናንጎራጉርልሽ ለዚህ ቆንጆ